በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የእግዚአብሔር ቤተሰቦች በእግዚአብሔር ስም ደግሞ አላችሁ። የእግዚአብሔር አምላካችን ስም የተመሰገነ ይሁን። ትውልድምቱ ደብረ ሰላም ቅዱስ ጊዮርጊስና ቅዱስ ሚካኤል ቤተክርስቲያን ግቢ ውስጥ ነው ያለነው። ይሄ በቪዲዮ የምታዩት ግቢውን በዚህ መልኩ እንደምታዩት የግቢ ማስዋብ፣ የቴራዞ ንጣፍ፣ የኮብልስቶንና የአስፋልት ስራ ጀምረን እዚህ ላይ አድርሰነዋልና በዚህ በኩል የምታዩት መጠለያ እየተሰራ ነው። ግቢው ቴራዞ ሊነጠፍ ኮብልስቶን አስፋልት ስራ ሊከናወንበት ነው የጀመርነውና እንግዲህ ምዕመናን ይሄ ሰፊ ስራ እስከሆነ ድረስ የብዙ ምዕመናን ተሳትፎ ይጠይቃል። ተሳትፎ ደግሞ ክረምትም እየመጣ ስለሆነ በዚህ መልኩ ክረምቱን ከተቀበልነው የደከምንበት ስለሚበላሽ በዚህ ሃይማኖታዊ እና መንፈሳዊ ስራ ላይ ሁላችሁም ተሳትፎ አድርጋችሁ ክረምቱ ከመግባቱ በፊት ዝናቡ ከመዝነቡ በፊት የቴራዞ ንጣፍ፣ የኮብልስቶንና የአስፋልት ስራውን እንድንጨርስ የደብሩ ሰበካ ጉባኤ፣ የደብሩ ልማት ኮሚቴ፣ ማህበረ ካህናት፣ የሰንበት ትምህርት ቤት ልዩ ልዩ ማህበራት ናቸውና ይህንን ስራ በጋራ እየሰሩት ያለው። ስለዚህ እነን መልካም ስራ በመደገፍ እየደገፋችሁ ቶሎ ባጭር ጊዜ እንድንጨርስ እናሳስባለን። ይሄ ግቢ ትውልድምቱ ደብረ ሰላም ቅዱስ ጊዮርጊስና ቅዱስ ሚካኤል ቤተክርስቲያን ግቢ ነው። ይሄ ቤተክርስቲያን እንግዲህ በእድሜ እንኳን ወደ 150 ዓመት ያስቆጠረ ጥንታዊና ታሪካዊ ግዙፍ ቤተክርስቲያን ስለሆነ እላይ ተራራውንም ስታዩት እንግዲህ የክርስቲያን አጽም ማረፊያ፣ በዚህ በአዲስ አበባ ያሉ ሰዎች ሁሉ አረፍተ ዘመን ሲገታቸው እዚህ ነው የሚያርፉትና የመካነ መቃብሩ ሰፊ ነው። ጥንታዊ ቦታ ነው። ታሪካዊ ቦታ ነው። ከ150 ዓመት በላይ ቆይታ ያለው እድሜ ያለው ቤተክርስቲያን ስለሆነ ሁሉም አድባራት ግቢያቸው አምሮ ቴራዞ ተነጥፎላቸው ኮብልስቶን ተሰርቶላቸው አስፋልት ሆኖላቸው መጠለያውም ሁሉ አምሮ ማስቀደሻውም ጸበል ጸሪቅ ማይበር ሲኖርብን ጸበል ጸሪቅ የምንጠጣበት ዝክር የምንዘክርበት ይሄ እኔ ባለሁበት በግራ በኩል የምታዩት መጠለያ እየተሰራ ያለው ግንባታ መጠለያ ማስቀደሻ ከፀሐይ ከዝናብ የምንከላከልበት ማይበር የምንጠጣበት ሰንበቴ የምንጠጣበት እንዲሁም አንዳንድ መንፈሳዊ ስራዎችን ቁጭ ብለን አረፍ ብለን የምንሰራበት ነውና እንደ ፕላናችን ዙሪያውን ያው በመጠለያ መሙላት ነው ወይም መጠለያውን ዙሪያውን ማነጽ ነውና ከዚህ ጋራ ተያይዞ እንግዲህ ይህ ቤተክርስቲያን ታሪካዊ ጥንታዊ እንደመሆኑ መጠን በኋላ ወደ ኋላ የቀረ ስለሆነ ሁላችንም ተሳትፎ አድርገን ከሌሎች ቤተክርስቲያን እኩል እንድናደርገውና ስንገባ መንፈስ የሚያድስ መንፈሳዊ እርካታ የሚሰጥ መንፈሳዊ ደስታ የሚያስደስት የሚያረጋጋ የሚያጽናና ለጸሎት ለቅዳሴ ለጽሙና የሚመች ግቢ እንዲሆን ተፈልጎ ነውና አሁን በሚገባ እንደምናየው እዚህ ግቢ ላይ ክረምት ጭቃ ነው። ወደ ቤተ መቅደስ ስንገባ በጭቃ ነው የምንገባው። ወደ ቤተ መቅደስ ስንገባ ጭቃው ይቆሽሻል፣ በጭቃ ይቆሽሻልና ለምን እኛ ክርስቲያኖች እያለን ኦርቶዶክሳውያኑ እያለን ምእመናን እያለን የራሳችን ግቢ በሴራሚክ በተለያዩ ነገሮች አሳምረን ይህን ታሪካዊና ጥንታዊ ግዙፍ ቤተክርስቲያን ግን እስካሁን ባለመስራታችን እግዚአብሔር ባይወቅሰንም ግን ወደፊት ደግሞ ባለመስራታችን ልንወቀስ ስለምንችል ይህንን ስራ ሰርተን በቅርብ ጊዜ ለአገልግሎት እናውላለን። በዚህ መልካም ተሳትፎ እንድታደርጉ እንድትተባበሩ ባላችሁ በእውቀታችሁ በገንዘባችሁ በጉልበታችሁ በምትችሉት ሁሉ ተባብራችሁ ይህንን ስራ ሰርተን እንድንጨርስ ለማሳሰብ ያክል ነው። እግዚአብሔር አምላካችን ቤተክርስቲያንን ምእመናንን ይጠብቅልን፣ በህብረት በአንድነት ያቆየን። አመሰግናለሁ።